የኢትዮጵያን የዲጂታል ጉዞ የተገኙ ስኬቶችንና ያጋጠሙ ተግዳሮቶች በተዳሰሱበት የዲጂታል ኢትዮጵያ 2025 የመካከለኛ ዘመን ግምገማ ተቋማት ለዘርፉ ስኬታማነት የሰሯቸውን ስራዎች አቅርበዋል። የዲጂታል መሰረተ ልማትን በመገንባት አስቻይ ሁኔታዎችን በማመቻቸት ዲጂታል ፕላትፎርሙን በመዘርጋትና የህግ ማዕቀፎችን በማሻሻል የተሰሩ ስራዎች ቀርበዋል። በተለይም ለዘርፉ መጎልበት ትልቅ አስተዋጽኦ ያላቸው እንደ ቴሌኮም ያሉ ተቋማት ተጨባጭ የሚባሉ ለውጦችን አስመዝግበዋል። የኃይል ማመንጨት አቅማችን በባለፈው 5 ዓመት ባደረግናቸው የተለያዩ ማስፋፊያዎች 6200 ጊጋዋት በሰዓት ተጨማሪ አቅም የኃይል አቅም ፈጥረናል ማለት ነው። ይሄ ከ2018 ከተነሳንበት ሪፎርም ከጀመርንበት መሰረታዊ ለውጦች ስናረግ ከነበረበት ከ13800 ወደ 20000 ጊጋዋት በሰዓት ያደገበት ነው። ያ ማለት የ45% እድገት ነው። ለተጠቃሚዎች 44% ከነበረው ተደራሽነት ወደ 54% ደርሷል። ሪፎርሞችና ማስፋፊያዎች በመንግስት እና እንደዚሁም በግል ኦፕሬተሮች በተሰሩ ስራዎች ዛሬ ላይ 85 ሚሊዮን ደንበኞች ወይም ተገልጋዮች የሞባይል አገልግሎት ተጠቃሚዎች ናቸው። ይህን ለማድረግ በርካታ ማስፋፊያ ተደርጓል። ሁለቱ ኦፕሬተሮች ከ96 ሚሊዮን በላይ ማስተናገድ የሚችል የኔትወርክ አቅም ፈጥረዋል። የቴሌኮም ተደራሽነትን ተከትሎ በሀገር ውስጥ ያለው የዲጂታል የግብይት ስርዓት ከፍተኛ እድገትን አስመዝግቧል። ባለፉት 5 ዓመታትም የሞባይል የገንዘብ ዝውውር 750% እድገት ማሳየቱ ተገልጿል። ወደ 90 ሚሊዮን የሚደርሱ የሞባይል ገንዘብ ተጠቃሚዎች አሉ። ወደ 32 ሚሊዮን የሚደርሱ የሞባይል ባንክ ተጠቃሚዎች አሉ። ወደ 42 ሚሊዮን የሚደርሱ የክፍያ ካርዶች ወይም ክሬዲት ካርዶችን የያዙ ሰዎች አሉ። ስለዚህ ባለፉት 5 ዓመታት የዲጂታል ክፍያን በተመለከተ በ750% እድገት አሳይቷል ማለት ነው። ስለዚህ መሰረታዊ የሆነ ልዩነት ለውጥ አምጥቷል። ከዚህ በተጨማሪ ክፍያ ራሱ በአሁኑ ጊዜ ዲጂታል እየሆነ ነው። ለምሳሌ ባለፈው ዓመት ብንወስድ በሪቴል ፔመንት በምንለው ወይ ደግሞ ሞባይል ፔመንት በምንለው ወደ 5 ትሪሊየን ብር በዲጂታል መልኩ ክፍያ ተከፈጽሟል። የዘንድሮን ዓመት ብንወስድ 6 ወር ባልሞላ ጊዜ ውስጥ ወደ 4.2 ትሪሊየን ብር በዲጂታል መንገድ ክፍያ ተፈጽሟል። ይህ የዲጂታል ምጣኔ ሀብት ግንባታ ከመረጃና ከመረጃ መሰረተ ልማት ግንባታ ጋር የተገናኘ በመሆኑ ጥበቃ ሊደረግለት ይገባል። ስለሆነም የዲጂታል የግብይት ስርዓቱን አስተማማኝና ደህንነቱ የተረጋገጠ ለማድረግ የኢንፎርሜሽን መረብ ደህንነት አስተዳደር በዘመናዊ ቴክኖሎጂና በሰለጠነ የሰው ኃይል ታግዞ ስራዎችን እየሰራ ይገኛል። በሀገር አቀፍ ደረጃ ያለን የሳይበር ደህንነት ፖሊሲ አለ። ከዛ በመነሳት የተለያዩ ፍሬምወርኮችን ፕሮሲጀር ጋይድላይን በየተቋማቱ የማውጣት ሂደት ላይ እንግዲህ ተቋማችን አይነተኛ ሚና እየተጫወተ ያለበት ሁኔታ ነው ያለው። ከዚህ ባሻገር የቴክኖሎጂ ቁጥጥር በሀገር ውስጥ የሚለሙም ከውጭ የምንገዛቸውንም ፕላትፎርሞች የፍተሻ ሬጉላር የሆነ ፍተሻ የማድረግ እነዚህ ደግሞ ከትልልቅ ፕላትፎርሞች ኢንተግሬት ሲሆኑ ቀድሞ ኦዲት የማድረግና ለዛ ሰርቲፋይ የማድረግ የኮምፕላያንስና የሬጉላቶሪ ስራም እየሰራን ያለ ነው። ዓለም እየተጓዘችበት ባለው የቴክኖሎጂ ጉዞ ሀገራት ብቁና ተወዳዳሪ ለመሆንና ለትውልድ የሚተላለፍ ስራ ለመስራት የሚያደርጉት ትግል ውጤታማ እያደረጋቸው ይገኛል። በተለይም አሁን ባለንበት የሰው ሰራሽ አስተውሎት ዘመን የሰው ልጅ አኗኗር የሚያቀሉ የፈጠራ ስራዎች መመልከት የተለመደ ሆኗል። በዚህ ዘርፍም በኢትዮጵያ ይህ ልምምድ ፍሬ አፍርቶ በተለያዩ ተቋማት አበረታች ውጤት መገኘቱ ተጠቁሟል። በጠቅላይ ፍርድ ቤት ጋር በጣም የህዝብን በተለይ የተጠቃሚን ከማዳረስና ኦንላይን ሰርቪስ ከመስጠት ስማርት ኮርት ሲስተም ሰርተን በጣም ጥሩ አቺቭመንት አለ። ሌላው በጤና ዘርፍ ላይም እየሰራን ያለ ነው አለ፣ በተለይ ሐኪሞችን ከማገዝ አንጻር። ሌላው እንግዲህ ግብርና ጋርም ቀድሞ በሽታን ከመከላከል አንጻር እየተሰሩ ያሉ ስራዎች አሉ። ይህንን እንግዲህ ዋናው ትልቁ ነገር በተለይ ስማርት ሲቲ ላይ አዲስ አበባ፣ አዳማ፣ ድሬዳዋ ሲቲ እና አዋሳ ሲቲ በጣም ስራዎችን እየሰሩ ነው ያሉት ከእነሱ ጋር በመሆን ትልቅ ለዲጂታል 2025 አቺቭመንቱ ላይ ለመድረስ በጣም ጥሩ ነገሮች እየተሰሩ ነው። ዲጂታል ኢትዮጵያ 2025 ስኬታማ እንዲሆን ከሚሰሩ የመሰረተ ልማት የህግ ማዕቀፎችና ሌሎች ተጓዳኝ ስራዎች እኩል ሊሰራበት የሚገባው ሌላ ጉዳይ የሰው ሀብት ልማት ነው። በመድረኩም የተማረ በቴክኖሎጂ የበለጸገና ከዘመኑ ጋር ሊራመድ የሚችል ዜጋን ለማፍራት የተሰሩ ስራዎች ተነስተዋል። ኢትዮጵያ ውስጥ ማምን ሲሆን ነው ዲጂታሊ ሊትሬት የሚባለው ከየት ነው መጀመሪያ ያለበት የሚለውን የዩኔስኮና የአውሮፓ ዩኒየን አሉ ዲጂታል ኮምፒተንሲ ፍሬምወርክ የሚባሉት ከቤዚክ ጀመር ሃይ ስኩል ላይ ያለ ሰው ከ7ኛ ክፍል አቅም ሲኖረን ያው እየወረድን እንመጣለን። ከ7ኛ ክፍል ጀምሮ ዲጂታል ሊትሬሲ እንዲኖረው በካሪኩለሙን ሪፎርም ነው ያደረግነው። ከዛ ኢንተርሚዲየት ሌቭል የሚባል ቤዚክ ኢንተርሚዲየት እና አድቫንስ ተብሎ ነው ዲጂታል ሊትሬሲ ኮምፒተንሲ ፍሬምወርኩ የሚከፈለው።
intermediate lay hullum ye TVET na university murukoch respective of ka department acha wichi at least medium intermediate yihona digital literate mon allabacho bele leza curriculum azagachten hullunum beza sirat ndi alfo argen ahon already beza yiwotu no በፈረንጆቹ 2018 ኢትዮጵያ 17 ሚሊዮን ደንበኞችና የነበራት የኢንተርኔት አቅርቦት 3G ላይ ተገድቦ የነበረ ሲሆን አሁን ላይ 41 ሚሊዮን ደንበኞችን ይዞ ከ340 ከተሞች በላይ የ4G ተደራሽነትና ዓለም የደረሰበት የ5G ኢንተርኔት አቅርቦት መኖሩ የዲጂታል ጉዞውን ለማሳለጥ የጎላ አስተዋጽኦ አለው ተብሏል። በቀጣይም የገጠሙ ችግሮችን በመፍታት በርካቶችን ተሳታፊ በማድረግና በቅድ ደረጃ የተቀመጡ ስራዎችን ወደ መሬት በማውረድ የተጀመረውን ጉዞ አጠናክሮ መቀጠል እንደሚገባ ተገልጿል። ኢንተርናሽናል ዓለም አቀፍ ጌትዌያችን 1.6 ቴራባይት ነው። በቀን ግን ዛሬ ላይ 6350 ቴራባይት በኢትዮጵያ ዲጂታል ፕላትፎርም ላይ ትራንዛክሽን ይከናወን ወይም ትራፊክ ያልፋል። ይሄ የሚያሳየው መገንባታችን ብቻ ሳይሆን ዜጎችም ማህበረሰቡም ወደ ዲጂታል ዓለም ለመቀላቀል ያላቸውን ፍላጎትም የሚያሳይ የተቋማትንም ደግሞ እንቅስቃሴ ያየነበት ያለ ነው ማለት ነው። እየገነባንም እየተጠቀምንበት ያለ ነው። ነገር ግን ማፋጠን ያስፈልጋል። ወደ ዲጂታል ያልተቀላቀሉ ተቋማት አሰራራቸውን ስርዓታቸውን ዲጂታላይዝ ማድረግ ይጠበቅብናል። የዲጂታል ኢትዮጵያ 2025 ስትራቴጂ መሰረቶችን ከማልማት አንጻር የተሳካ ነበር ማለትም ይቻላል። ሆኖም የዲጂታል መሰረቶች የመጨረሻ ግብ አይደሉም። ዋናው ነገር የለሙትን የዲጂታል መሰረቶች በመጠቀም አዳዲስ ሴቶችን በመፍጠር ማህበረሰቡን ተጠቃሚ ማድረግ ያስፈልጋል። በቀጣይ ተቋማችን የተገኙ ልምዶችን መሰረት በማድረግና ሁሉንም ባለድርሻ በማስተባበር ለስትራቴጂው አፈጻጸም የበለጠ እንደሚተጋ ለማረጋገጥ ወዳለሁ።